ሰላም እንዴት አላችሁ ወዳጆቼ? እንዴት ከርማችሁ? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ስራ ተገናኝተናል። ዛሬ ደግሞ ይዤላችሁ የመጣሁት የኬክ ዳቦ እንለው እንችላለን። ኬክ የመሰለ ዳቦ ነው የምንሰራው። እንግዲህ እኔ በባለሁበት ሀገር ለፋሲካ ጊዜ የሚሰራ የዳቦ አይነት ነው። ሹሬኬ ብሎ ይጠሩታል ማለት ነው። እሱን ነው ዛሬ ይዤላችሁ የመጣሁት። እንዴት ነው ምሰራ የሚለውን ነገር አብረን ያለን፣ አብራችሁ ነው እንግዲህ ዛሬ ለምሰራው ጣፋጭ ዳቦ የሚያስፈልገኝ ግብአት ወይም ለሹሬኪ መስሪያ የሚያስፈልገኝ ግብአት ዱቄት አለ። እዚህ ጋ ደቃቁን ዱቄት ነው የሚሆነው ማለት ነው። ሌላም አይነት ኦል ፐርፐስ ፍላወርም ሊሆን ይችላል። ነገር ግን ደቃቁን ካገኛችሁ ደቃቁን ብትጠቀሙ ብዬ እላለሁ። ወይም በመቀጠል እንቁላል ያስፈልገናል። ሁለት እንቁላል ለዳቦ ውስጥ የምጨምረው፣ አንድ ደግሞ ከላይ የምቀባው፣ ቂቤ፣ ጥቂት ጨው፣ አንድ ግራም የሚሆን ጨው፣ ስኳር፣ ወተት እና በባህሉ የሚሰራው በምንድን ነው? በእርሾ። እንዴት ነው እኛ ሀገር እንጀራ ተጋግሮ የሚተርፈው እርሾ አላለ? በሱ እርሾ ነው እንጂ በደረቅ እርሾ አለ በባህል የሚሰራው። በእርግጥ አሁን ሁሉም ጣፋጭ ቤቶች በሚፈልጉት ነገር ነው የሚሰሩት። ነገር ግን ትክክለኛው የባህል አሰራሩ ከነበራቸው የዳቦ ብጥብጥ ላይ ቀንሶ ነው የሚሰሩት ማለት ነው። እሱ ይሄ የዳቦ ብጥብጥ ወይም ደግሞ የኢትዮጵያ ይሄ እንጀራ ሲጋገር የምናስተርፈው እርሾ ነው ማለት ነው። ይሄ እሱን ያዘጋጁት እኔ። ከዛ እንደዚህ ወተቱን ጨምረዋለሁ። ከዛ መቀጠል ሁለቱን እንቁላል ሰብሬ ጨምራለሁ። የቀጠለውን እንቁላል ጨምራለሁ። ከዛ በደንብ አድርጌ አዋህደዋለሁ። ከዛ ቅቤውን ጨምራለሁ። ከዛ እሳት በትንሹ እለኩስና እንዲቧሟል ያደርጋለሁ ቅቤውን። በመሀል መሀል በደንብ ማማሰሌን መተው የለብኝም እንቁላሉ እንዳይበስል። ከዛ ልክ ይታያቸዋል። በዚህ መልኩ ቂቤው ሲቀልጥና ሞቅ ሲል ማለት ነው ከእሳቱ ላይ ፈቀቅ እናደርግና እርሾ እንዳይቃጠልብን። እንደምታዩት እንደዚህ እርሾና ያዘጋጀነውን ስኳር ጨምረን አብረን እናማስለዋለን። በደንብ አድርገን እርሾ እስከሚፈራረስ ድረስ እናማስለዋለን። ከዛ እርሾ ሲሟሟ ጌታችን ደግሞ እዚህ ጋር የቀረው ቋንጣ ነው። በእጅም ማድረግ ይቻላል፣ ግድ አይደለም ማሽኑ። እንግዲህ የወተቱ የእንቁላሉ አብሮ እሳት ላይ መቆየት የሚያገለግለው ምንድን ነው መሰላችሁ? ልክ እኛ ሀገር አብሲት ሲኖረው እንጀራ እንዴት ነው ለስላሳ ነው የሚሆነው፣ ልክ እንደሱ ኤላስቲክ የሚሳሳብ እና ለስላሳ የሆነ የዳቦ አይነት ይሰጠናል ማለት ነው። ትንሽ እንደዚህ አንድ ግራም የምትሆን ጨው አድርጋለሁ። እዛ አሁን እዚህ ጋር ያዘጋጀነውን ፈሳሽ አጥተን እንገለብጥና እናማስላለን። ቀስ እያልን የምንመታው በደንብ አድርገን ነው ማሸት ያለብን። ቢያንስ ለ10 ደቂቃ ያክል በማሽን ማሸት አለብን ማለት ነው። በማሽን ካልሆነ ደግሞ ከ10 እስከ 15 ደቂቃ በእጃችን ማሸት ይጠበቅብናል ማለት ነው። ያው እጅ እንደ ማሽን ስላልሆነ አሁን ይበቃዋል። አያችሁት የሊጡ መላላት። ስታነሱት ታያችኋል፣ የሚወድቅ ነው። እንደዚህ ነው መሆን ያለበት። እንደዚህ እናደርገውና ሸፍነን ከላይ ቢያንስ ለአንድ ሰዓት ያክል እንተወዋለን፣ በሁለት እጥፍ ኩፍ እስከሚልን ድረስ። ከዛ ሊጣችን እንዲህ እንደምታዩት በደንብ ኩፍ ብሎልናል። አየሩን ቀስ ብለን እናስወጣዋለን። ከዛ ለአራት ቦታ እኩል እኩል እንከፋፍለዋለን። ከዛ በተቻለ መጠን እንደዚህ
ያደረገን ሹርባ ለመስራት እናስተካክለዋለን። ሁሉንም አራቱም ሊጦች መሀል ላይ ተሳካለብን። እንግዲህ እንደዚህ አድርገን ማስተካከል እንችላለን ማለት ነው። እዛ ሁሉንም እንደዚህ እናያይዛቸዋለን። ሁለቱን ማኪ እናያይዛለን። ከዛ እንደዚህ እናደርጋለን። እኔ በክብ ስለሆነ ለመጋገር የምፈልገው እንደዚህ አድርገን እንደገና ኩፍ ምስኪል እንጠብቀዋል። ከዛ እንደዚህ ኩፍ ሲል ማለት ነው በድጋሚ እንቁላል መጥቻለሁ። ነጩንም ክፍል ላይ መጣውት አስኳሉን ብቻ አይደለም እንቀባዋለን። ከዛ እንደዚህ ከቀባን በኋላ በ160 ዲግሪ ሴልሺየስ ከ35 ከ45 ደቂቃ እናበስለዋለን። ከዛ እንግዲህ እሳታችንን እናጠፋና ዳቦ ሲበስል እናወጣለን። ከዛ ትንሽ በርድ ካለም በኋላ ቀስ ብለን እናላቀቀዋለን። ይህን የመሰለ ሱፐር ዱፐር ታይቷል። ይህ እንደ ኬክ እንደሚሆን ዳቦ ጋግረናል ማለት ነው። እንደዚህ ብድግ አደረግና ቁጭ አደረገዋለሁ። እዚህ ጋር በጣም አሪፍ ሱፐር ዱፐር የሆነ ዳቦ ነው የጋገርኩት። ደግሞ ቆርሰዋለሁ። ትኩስ ስለሆነ እንግዲህ በእጄ ነው ቆርሶ ታያቸዋል። ሳያቸው ቆይ ሱራርጌ ታያችሁት። በጣም ትኩስ ነው። ነገር ግን ውስጡን ማየት ከፈለጋችሁ ያው ይሄን ይመስላል። እንግዲህ ለዚህ ሆኖ በስሏል ማለት ነው። ያው ጾም ስለሆነ ዛሬ ቀምሼ አልነግራችሁም ምን ምን እንደሚል ይጣፍጣል ወይ አይጣፍጥም ወይ የስኳሩ መጠን እንዴት ነው የጨው መጠን እንዴት ነው የሚለውን ነገር እንግዲህ አልነግራችሁም። ግን ያው ሁልጊዜ እኔ ስለምሰራ እንግዲህ እናንተም እንደዚህ ይሄን የመሰለ ዳቦ ጋግራችሁ አመት ባለን ሽርብትን ነብላችሁ ዋሉ ብዬ ላለሁኝ። እንግዲህ ቅመማችን አዘጋጅተናል፣ ሚጥሚጣ ወቅጠናል። ምንም የቀረ ነገር የለም ማለት ድልህ አለ። ለዶሮ መስሪያ ጉልባናችሁን ደግሞ ስሩ። በዚህ ላይ ደግሞ ዳቧችሁን ጋር በቃ የምራችሁን በደንብ ዋሉ ብዬ ላለሁኝ። አመት በዓልን ከወዲሁ መልካም በዓል እመኝላችኋለሁ። በተረፈ እንግዲህ ዛሬ የሰራሁት ኬክ የሚመስለው ዳቦ ይሄን ይመስል ነበረ። አዲስ ሆናችሁ ቻናሌን ከወደዳችሁት ሰብስክራይብ ማድረጋችሁ እንዳትረሱ። የሰራሁትን ደግሞ ካደነቃችሁ በላይክ ፍቅራችሁን ግለጹ ብዬ ላለሁኝ። በሌላ በቆንጆ ምግብ ስራ ደግመን እስከምንገናኝ ሰላም ሁኑልኝ። ባይ ባይ።